18ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በአገር አቀፍ ደረጃ በድምቀት እንደሚከበር ተገልጿል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የበዓሉን አከባበር አስመልክቶ በሰጡት ጋዜጣዊ መግለጫ 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በአገር አቀፍ ደረጃ በልዩ ልዩ ዝግጅቶች በድምቀት ይከበራል። ባለፉት 17 ዓመታት በፌዴሬሽን ምክር ቤት አስተባባሪነትና በክልሎችና በከተማ አስተዳደሮች አስተናጋጅነት በዓሉ ሲከበር መቆየቱን አፈ ጉባኤው አስታውሰዋል። በዚህም ሕዝቦች ለረጅም ዘመናት ይዘውት የቆዩትን አብሮነት እንዲያጸኑ ከልዩነት ይልቅ አንድነት እንዲያጎለብቱና በሕገ መንግስቱና በፌዴራል ስርዓቱ ዙሪያ ግንዛቤ እንዲፈጥሩ አስችሏል ያሉት እንደምታውቁት ብሔር ብሔረሰቦችና ሕዝቦች እርስ በራሳቸው እንዲተዋወቁ አድርጓል። አንዱ የሌላውን ባህል፣ አንዱ የሌላውን ወግ፣ አንዱ የሌላውን ህመም እንዲያውቅ ለማድረግ የሚያስችልበት እድል ፈጥሯል። ልማትና ኢንቨስትመንትም እንዲነቃቃ ተደርጓል። እንደምታውቁት በዓሉ በሚከበርበት ጊዜ አንዳንድ አካባቢዎች መሰረተ ልማት ይገነባሉ፣ የመስተንግዶ ቦታዎች ይገነባሉ፣ ሆቴሎች ይገነባሉ፣ መንገድ ይገነባል። ስለሆነም ኢንቨስትመንት ማድና ልማትንም ለማፋጠን የራሱ የሆነ አስተዋጽኦ አድርጓል። ዘንድሮ ለ18ኛ ጊዜ የሚከበረውም ይህ ቀን በፌዴሬሽን ምክር ቤት አስተባባሪነትና በሶማሌ ክልላዊ መንግስት አስተናጋጅነት ብዝሃነትና እኩልነት ለሀገር አንድነት በሚል መሪ ቃል እንደሚካሄድም አፈጉባኤው አስታውቀዋል። ብዝሃነት፣ እኩልነት፣ አገራዊ አንድነት የሚሉ በጣም ትልልቅ እምቅ ሀሳቦች የያዘ በዓል ነው ማለት ነው። ኢትዮጵያ የብዝሃነት አገር ናት። ኢትዮጵያ የብዙ ማንነቶች አገር ናት። ኢትዮጵያ ውስጥ የሚገኙ ብዝሃነት ያላቸው ህዝቦች፣ ብዝሃ ማንነቶች እኩል ናቸው። ኢትዮጵያ ውስጥ እኩልነት የተረጋገጠበት ይሄ ሲረጋገጥ ኢትዮጵያ ውስጥ የምንጠብቀውና የምንፈልገው አገራዊ አንድነት ይረጋገጣል ማለት ነው። ስለዚህ ይሄንን ማዕከል ያደረገ በዚህ መሪ ቃል ላይ የተመሰረተ በዓል ነው የምናከብረው ማለት ነው። በመሆኑም በዓሉ ከህዳር 25 ቀን 2016 ዓ.ም ጀምሮ ባሉት 5 ተከታታይ ቀናት በተለያዩ ስያሜዎች የሚከበር ሲሆን ህዳር 29 የኢትዮጵያ ቀን በሚል ስያሜ የሚጠቃለል እንደሆነም ተመላክቷል። የመጀመሪያው ህዳር 25 ቀን የመጀመሪያው ቀን የወንድማማችነት ቀን ተብሎ በልዩ ልዩ ዝግጅቶች ይከበራል ማለት ነው። ሁለተኛው ቀን ህዳር 26 ቀን የብዝሃነት ቀን ተብሎ ይከበራል ማለት ነው። ህዳር 27 ቀን የአብሮነት ቀን ተብሎ ይከበራል። ህዳር 28 ቀን ደግሞ የመደመር ቀን ተብሎ ይከበራል። ህዳር 29 ቀን የኢትዮጵያ ቀን ተብሎ ይከበራል ማለት ነው። በዓሉ በሚከበርበት ጊዜ በእነዚህ 5 ቀኖች ጅጅጋ ላይ የተለያዩ ኩነቶች ይኖራሉ ማለት ነው። የዘንድሮው በዓል ሲከበር ብዝሃነትን በማስተናገድና ህብረ ብሔራዊ ኢትዮጵያዊነትን በማጠናከር ሀገራዊ አንድነትን ለማስቀጠል ልዩ ትኩረት ተሰጥቶት የሚከናወንና ብዝሃነትን የሚያንጸባርቁ እውነቶች የበዓሉ አካል እንደሆነ ተገልጿል። ይህ ብቻ ሳይሆን ኢትዮጵያውያን ልዩነቶቻቸውን በጋራ ለመፍታት በአሁኑ ወቅት ሀገራዊ መግባባቶችን ለመፍጠር በሚሰራበት ወቅት የሚከበር በዓል በመሆኑ ልዩ ያደርገዋል ያሉት አፈ ጉባኤው ይሄ በዓል የሚከበረው ዘንድሮ ለአንዱ ለየት የሚያደርገው በሀገር ደረጃ ኢትዮጵያውያን በችግሮቻቸው ላይ በልዩነቶቻቸው ላይ ወይም አንድ በሚያደርጓቸው ጉዳዮች ላይ የጋራ ምክክር ለማድረግ ብሔራዊ ምክክር ለማድረግ በተዘጋጁበት ወቅት የሚካሄድ በዓል ነው ይሄ በዓል። ስለሆነም በዓሉን ምክንያት በማድረግ በምናደርጋቸው ውይይቶች በአሁኑ ሰዓት በኢትዮጵያ የሚካሄደው የብሔራዊ ምክክር እንዲሳካ ኢትዮጵያ ህዝቦች የበኩላቸውን አስተዋጽኦ ሊያደርጉ በሚችሉበት ሁኔታ ላይ ውይይት የሚካሄድበት ነው። በበዓሉ ብሔር ብሔረሰቦች ለዘላቂ ሰላምና ለፈጣን ኢኮኖሚ እድገት የሚነሳሱበት እንደሆነም አስገንዝበዋል።